إنهو مكويا بمكوياتشين نكوياتشو ሞሳድና ሐማስ እስራኤልና ሐማስ ባለፉት 410 ዓመታት አንዱ በሌላው ላይ ሰይፍ እንደተማዘዙ ጦር እንደተወራወሩ ዘልቀዋል። እስራኤል ሐማስን አሸባሪ ስትለው ሐማስ እስራኤልን ከናካቴው አላውቅሽም ይላታል። አንዱ ሌላውን ያጠፋ አንዱ ሌላውን እየተበቀለ እስካሁን አሉ። ሐማስ ባጥፍቶ ጠፊዎችና ባጥቂዎች እስራኤላውያንን ይገድላል። እስራኤል በሰለላ ድርጅቷ በሞሳድ በኩል የሐማስን መሪዎች ትገድላለች። ፍልስጤማውያንን በአይሮፕላን ትደበድባለች። ሞሳድ በሐማስ መሪዎች ላይ ያነጣጠረ ስለላና ጥቃት ለመፈጸም አይኑን አይከድንም። የዛሬ 25 ዓመትም የሐማሱን መሪና የፖሊት ቢሮው ሊቀመንበር ለመግደል ገዳይ ጥልማሞቶቹን አሰማርቶ ነበር። የሐማሱን መሪ ለመግደል ስለተደረገው ቅድና አፈጻጸም አልጀዚራ በጸጥታ ግደሉት ኪሊንግ ሂም ሳይለንትሊ በሚል ርዕስ ጥናታዊ ዘገባ ሰርቷል። አልጀዚራ የሐማሱን መሪና የሞሳዱን ሐላፊ የሐማሱን መሪ ሹፌርና አጃቢዎች የፖሊስ መኮንኑና የጆርዳኑን ንጉስ የቢሮ ሐላፊ የአዣንስ ፍራንስ ፕሬስ ጋዜጠኛንና ሌሎችንም ከጉዳዩ ጋር በቀጥታ ግንኙነት ያላቸውን ሰዎች በግንባር አግይቶ ስላነጋገራቸው የዘገባው ተአማኒነት የተሟላ ሆኖ ይታያል። በዛሬው ዝግጅቴ ከቴል አቪቭ እስከ አማን ድረስ የተዘረጋውን የገዳይና የተገዳይን ስምሪት ልነግራችሁ ነው። ቴል አቪቭ የሞሳድ ኃላፊዎች ከጠቅላይ ሚኒስትር ናታንያሁ ጋር ተሰብስበዋል። የስብሰባው አጀንዳ በሐማስ አጥፍቶ ጠፊ በአውቶቡስ ላይ ስለተገደሉት 22 እስራኤላውያን የበቀል አርመጃ ለመውሰድ የሚቻልበትን ፈቃድ ለማግኘት ነው። ተሰብሳቢዎቹ በቀሉ በሐማስ አመራር አባላት ላይ የግድያ ቅጣት በመፈጸም እንዲሆን ተስማሙ። ማንኛው የሐማስ አመራር ይገደል በሚለው ላይ በናታንያሁና በሞሳድ ኃላፊዎች ልዩነት ተነሳ። ጠቅላይ ሚኒስትሩ እንዲገደል የፈለጉት የሐማስ ከፍተኛ አመራር የሆነው ሙሳ አቡ መርዙክን ነበር። የሞሳድ ኃላፊዎቹ ግን የሐማስ መሪ ካሊድ ማሻል እንዲሆን ፈልገዋል። አቡ መርዙክ የአሜሪካ ፓስፖርት የያዘ መሆኑና ለጊዜውም ስለ እርሱ የተቀነባበረ መረጃ አለመኖሩን የሞሳድ ኃላፊዎች እንደ ምክንያት አቀረቡ። ስለ ካሊድ ማሻል ግን የተሟላ መረጃ ያላቸው መሆኑንና በእስራኤላውያኑ ግድያ ላይ እጁ ያለበት መሆኑን እንደሚያምኑ አስረዱ። ስለዚህ ካሊድ ማሻል እንዲገደል ጠቅላይ ሚኒስትር ናታንያሁ ተስማሙ። ሞሳድ እንዴትና መቼ እንደሚገደል እቅድ ነድፎ አምስተርዳምና ቴል አቪቭ ካሉት ቢሮዎቹ የተውጣጡ 6 አባላት ያሉት ልዑክ ከ10 ቀናት በፊት ወደ ጆርዳኗ ዋና ከተማ አማን ላከ። ግዳጁን የሚፈጽሙት ሁለቱ የሞሳድ አባላት የካናዳ ዜጋ መሆናቸውን የሚያሳይ ፓስፖርት ይዘዋል። እርስ በርሳቸውና በቀጥታ ከሞሳዱ ዋናው መስሪያ ቤት ጋር የሚገናኙበት የመገናኛ መሳሪያም ይዘዋል። ካሊድ ማሻል እንዲገደል የተፈለገው በምን ምክንያት እንደሞተ እንኳ በማይታወቅ ዘዴ ስለነበረ ገዳዮቹ ያለምንም ኮሽታና በጸጥታ እንዲያደርጉት በጥብቅ ተነግሯቸዋል። ለመጋለጥ ምንም አይነት አጋጣሚና ክፍተት እንዳይፈጥሩም በጥብቅ ታዘዋል። የሐማሱ መሪ ካሊድ ማሻል መኖሪያውም የሥራ ቦታውም በዮርዳኖስ ዋና ከተማ አማን ነው። ሐማስ በሼክ ሐሰን እንደተመሠረተ በጋዛ እስራኤሎችን እንዲያጠምድና በአጥፍቶ ጠፊዎች የሚገድል ጸረ እስራኤል ድርጅት ቢሆንም የፖለቲካ ተወካዮች አልነበሩትም። ስለዚህ በውጭ ሀገር ከሚገኙት አባሎቹ የፖለቲካ አመራሩ ሲዋቀር ካሊድ ማሻል የመጀመሪያው የሐማስ የፖሊት ቢሮ መሪ ሆኖ ተመረጠ። የፖሊት ቢሮ ጋዛ ውስጥ ካሉት አባላት ጋር እየተገናኘ በእስራኤል ላይ የሚወሰዱ ጥቃቶችን ያቀዳል፣ ያስፈጽማል፣ ያስተባብራል።
ካሊድ ማሻል ይህንኑ ተግባሩንም እያከናወነ ነበር። حماس تعبر عن هذا الصمود وهي مستعدة لكل التبعات لأنها تخوض معركة عادلة وحقا مشروعا. حموس مسكرم أسرامست شيزت إيمتو زت أنعمة تمرت كاليد ماشال بمدبن ياس راسعاتو ودبيرو لمهيد مكناوست قبطوال عبروت سوستو لجوتشو تسافروال لجوتشو يتسافروت شوفيرو عباتات شونه بيرو عدرسو ودس أقر ماستكا كيابيت انديوس دات شونه بر በጉዞ ላይ እንዳሉ ሹፌሩ አቡ መሃር ሁለት ሰዎችን ያዘ መኪና እንደተከተላቸውና በመዲና ጎዳና ሲታጠፉ አልፏቸው እንደሄደ ተመልክቷል። ግን ለማሻል አልነገረውም። ቢሮው ከመገኝበት ህንጻ ሲደርሱ ከዋናው በር ፊት ለፊት ሁለት ሰዎች ቆመዋል። ሁለቱም መነጽር አድርገዋል። አንደኛው በቀኝ እጁ እንደቆሰለ አይነት እጁን በፊያሻ ጠምጥሟል። ማሻል ሁኔታቸው አላማረው። አቋማቸውና ሁኔታቸው ስላጠራጠረው ለሹፌሩ ነገረው። በርግጥም እነዚያ ሁለት ሰዎች ሞሳድ ያሰማራቸው ጥልማሞቶች ነበሩ። ማሻል ከመኪናው ለመቆየት የታሰበ ግን በግማሽ ልብ እንደሆነ ወረደ። ሹፌሩና ጠባቂው ሆነው አቡ መሃር በሩን ከፍቶ ከኋላ እየጠበቀው ማሻል የልጆቹን እጅ ይዞ ደረጃውን መውጣት ጀመሩ። ደረጃውን በመውጣት ላይ እንዳሉ ጥልማሞቶቹ ቀረቧቸውና ደረጃ የሚወርዱ መስለው በፍጥነት ወደ ቀይ ታጥፈው አንደኛው በማሻል የግራ ጆሮ በኩል አንድ ነገር ለመርጨት እጁን ሲያነሳ ሹፌሩ እጁን መታው። ግን እነሱ ያልገባቸውን ተግባር ፈጽሞ ነበር። ጥልማሞቱ አንድ ነገር ረጭቷል። ማሻል ጥልማሞቱ እጁን ሲያነሳ በግራ ጆሮ በኩል ከፍተኛና ሰግጣጭ ድምጽ ሰማ። በሰውነቱም እንደ ኤሌክትሪክ ንዝረት ተሰምቶታል። ግን ምንም አልሆነም። ስለዚህ ሹፌሩ ያጀበው ወደ ቢሮ ሄደ። የሞሳድ አባል የሆኑት ጥልማሞቶች ግዳጃቸውን ፈጽመው ወዲያው በሩጫ ሲፈተለኩ ያልታሰበ አንድ አጋጣሚ ተፈጠረ። ጥልማሞቶቹ የሚያደርጉትን አድርገው ሩጫ ሲጀምሩና በመኪና ከኋላ ሆኖ ይከተል የነበረው ሌላው የማሻል ጠባቂ መሐመድ አቡ ሳይፍ ከህንጻው ደርሶ መኪናውን ሲያቆም አንድ ሆነ። አቡ ሳይፍ በማሻል ላይ ጥቃት አደረሰው ሊያመልጡ መሆኑ ገባው። ስለዚህ ከመኪናው ተስፈንጥሮ ወረደና በሩጫ ተከተላቸው። አንዱን ደረሰበትና ጠለፈው። ግን እንደምንም ተነስቶ ሩጫውን ቀጠለ። ጥቂት እንደሮጡ ጥልማሞቶቹ በፍጥነት ቆሞ ይጠብቃቸው ከነበረ መኪና ዘለው ሲገቡ መኪናው ተፈተለከ። አቡ ሳይፍ የተሳፈሩበትን ያርንጓዲያውን ሃውንዳይ መኪና ታርጋ ቁጥር ጻፈና አጠገቡ ያልፈ ነበረውን መኪና አስቆመው። ከፊተኛው ወንበር ፈጥኖ ተቀመጠና ባለ መኪናውን አረንጓዴዋን መኪና እንዲከተል ጮኸበት። ባለ መኪናው ማን እንደዚያ እንዳዘዘው ለምንስ እንደሚያዘው አልገባውም። ግን ትእዛዙን ፈጸመለት። በከፍተኛ ፍጥነት እየነዳ አረንጓዴዋን መኪና ደረሰባት። መኪናዋ አልመዲና መንገድ በሚገኘው መስጊድ አጠገብ ቆመች። ጥልማሞቶቹ ግዳጁ መፈጸሙን በአማን የእስራኤል ኤምባሲ ላሉት ጓደኞቻቸው አስተላለፉ። ቴላቪቭ የሚገኘው የሞሳድ ቢሮም ወሬው በዚያው ቅጽበት ደረሰው። ጥልማሞቶቹ የሚከተላቸው ሰው መኖሩን አላወቁም። አንደኛው የጠመጠመውን ፊያሻ ፈቶ ከመኪና ወርደው በግራቸው ዘና ብለው ጉዞ ጀመሩ። መሐመድ አቡ ሳይፍ ወደ ሌላ መኪና ሳይገቡ በሩጫ ተከተላቸው። ያን ጊዜ አቡ ሳይፍን አዩትና ጥልማሞቶቹ ምሩጫቸውን ተያያዙት። እንደገና አባራሪና ተባራሪ ሆነው ሲሮጡ ዋናውን መንገድ ትተው በአንድ በተቆፈረ ቦታ ደረሱ። አቡ ሳይፍ ተወርውሮ አንደኛውን ያዘው፣ ግን ሌላው በድንጋይ መታው። ትንቅንቅ ሆነ። ሁለት ለአንድ ሆነው እየታገሉ የውሃ ፍሳሽ ወደምትወርድበት አዘቅት ገቡ። ሳይፍን በድንጋይ ፈንክተውታል። ጥልማሞቶቹና የማሻል አጃቢ የነፍስ ውጪ የነፍስ ግቢ ፊልሚያ በሚያደርጉበት ወቅት ማሻል የፖሊስ ቢሮ አባላቱን ባስቸኳይ ጠራ። ጉዳዩን በዝርዝርም አስረዳቸው።
የመግደል ሙከራ መሆኑን እንደሚያምንም ነገራቸው። ግን ለሁሉም ለማመን አስቸጋሪ ሆነባቸው። ተኩስ አልተሰማም። የስለትም ሆነ ሌላ ያካል ጥቃት አልተፈጸመም። ማሻልም ደህና ነው። ከዚህ ውጪ ግድያ ሲፈጸም አይተው ስለማያውቁ የመግደል ሙከራ ነው ለማለት አመነቱ። ማሻል ግን አልተጠራጠረም። በጆሮው ሰቅጣጭ ድምፅ እንደሰማና ሰውነቱንም እንደነዘረው ነገራቸው። ያን ጊዜ የሐማስ የፖሊት ቢሮ ከፍተኛ አባል እንዲያ ከሆነ ለጋዜጠኞች ይፋ እናድርገው፣ ስለ ሙከራው ምንነት ለመረዳትም በመገናኛ ብዙሃን መነገሩ ይረዳናል፣ ሁኔታውን ለማፈን የሚፈልግ ቢኖርም ይፋ መውጣቱ ይሻላል የሚል ሐሳብ አቀረበ። የፖሊት ቢሮ አባላቱ ተስማሙ። ሙከራውን በመገናኛ ብዙሃን በኩል ይፋ ለማድረግ በወሰኑበት ሰዓት አቡ ሳይፍ ስልክ ደውሎ መረጃ አቀበላቸው። بعدين من مسافة طويلة عندنا عطافنا في شارع المدينة المنورة باتجاه شارع الجاردنز. عام 70، نوعها هونداي، لون أخضر زيتي، سيارة سياحية. سايف النات الماموتو تشو يتاقلو عندو سيطل ليلو سنسا لوري يتطراق مو يكبابيو سوق ومو يهجوال. أبو سايف بدنغاي فنكتوت لبسو بدم تبقلوال. بزاج ساعت ليلا يالتطبق حقات عمين تفتره. በሲቪል ሆኖ በዚያ አካባቢ ያልፍ የነበረ ፖሊስ የህዝቡን መሰብሰብ አይቶ ከተሳፈረበት መኪና ወረደ። ወደሚታገሉበት ቦታ ሲያይ አንድ አረብና ሁለት የውጭ ሀገር ሰዎች እየተደባደቡ መሆኑን አየ። አንደኛው የሞሳድ አባል በትልቁ አጥኝ ያቡ ሳይፍን ራስ ሊፈልጠው ሲቃጣና አቡ ሳይፍም ለመከላከል ሲታገልም ተመለከተ። ፖሊሱ ሲአድ አልካታብ ወደ ተዳፋቷ በፍጥነት ሲጠጋ የሞሳድ አባላት ናቸው ካሊድ ማሻልን ገድለውታል የሚለውን ያቡ ሳይፍን ጮኸት ሰማ። ጥልማሞቶቹ ተያዙ፣ ወደ ፖሊስ ጣቢያም ተወሰዱ። ያን ጊዜ አቡ ሳይፍ ከተሰበሰቡት ሰዎች ስልክ ለምኖ ለፖሊት ቢሮ አባላቱ የሆነውን ነገራቸው። ያቡ ሳይፍን ተጨማሪ መረጃ ያገኙት የሐማስ የፖሊት ቢሮ አባላት ወደ አዣንስ ፍራንስ ፕሬስ ወኪል ደወሉ። قال لي لا ممتاز، هو هيو بجنبي اجى لعندي وحالته الصحيه ممتازه. ما يوردانو سايت واراندا حبيب يا جانس فرانس بريس يا امان قرنچف حلافي هنا يسراچ نو ببيرو اندالچ يا حماس امرار ابال بسلكي هناو نغرات اسرائيل يغديا مكرانو بلن انامنالن علات راندا حبيب يهناون طيقچ تاكسم هنا يسلطقات على منورون نغرات ماشالنم ستطيقو دهنا نو علات ሙከራውን የፈጸሙት መያዛቸውን ነግሯታል። ግን የየት ሀገር ዜጋ መሆናቸው አልታወቀም። እስራኤልንም ለመክሰስ የሚያበቃ መረጃ አልታያትም። በዚያን ጊዜ ሐማስ በሁሉም ነገር እስራኤልን ይከሰስ ለነበረ ተአማኒነቱንም ተጠራጠረች። በሌላ በኩል የሐማስ አባሉ ለሚዲያ ፍጆታ ብሎ እንዳልተናገራት ገመተች። የሆነውን ብቻ እንደነገራት አመነችና የወሬ ምንጯ የፖሊት ቢሮ መሆኑን ጠቅሳ እንደምትዘግብ ነገረችው። በዚሁ ተስማሙ። ራንዳ ዜናውን ሰርታ አስተላለፈች። ወዲያው ሌሎች መገናኛ ብዙሃን ተቀባበሉትና ከዮርዳኖስ አልፎ የአካባቢው ሀገሮችን አነቃነቀ። የዮርዳኖስ መንግሥት ሹማምንት በራንዳ ዘገባ ተናደዱ። ቁጣና ማስጠንቀቂያም አወረዱባት። ያልተረጋገጠ የአንድ ወገን ወሬ ዘግበሻል እያሉ አስፈራሯት። እንዲያ ከሆነ አስተባብሉ አለቻቸው። ግን አልደፈሩ። የዮርዳኖስ የማስታወቂያ ሚኒስትር ብዙ ባለሥልጣኖች እንደሚያደርጉት ስልክ ደውሎ ሁለት ካናዳውያንና አንድ አረብ ስለተደባደቡ የሽብርና የሀገር ወሬ አድርገሽ እንዴት ትዘግቢያለሽ እያለ አመናጨቃት። ሹማምንት በተለይም ሊደብቁት የሚፈልጉ ነገር ከተዘገበ መሬት እስከሚጠባቸው ይደነፋሉ። የማስታወቂያ ሚኒስትሩም እንደዚያው አደረገ። ንግግሩና ከቁጣው ሁሉ የራንዳን ጆሮ የሳበው የካናዳ ዜጎች ናቸው ያለው ነበር። እስከዚያ ድረስ ማሻልን ለመግደል የሞከሩት ማንነታቸው አልታወቀም። ቢያንስ ካናዳውያን መሆናቸውን ተረዳች። ራንዳ አማን ወደሚገኘው የካናዳ ኤምባሲ ደወለች። በኤምባሲው ስልክ ያነሳላትን ኃላፊ በዋዲ አልሰር ፖሊስ ጣቢያ ስለታሰሩት ዜጎቻቸው የሚያውቁትን እንዲነግራት ጠየቀችው።
ኢምባሲው የሆነውን ሰምቶ አማካሪያውን ልኮ እንደነበረ ግን ታሳሪዎቹ ለመነጋገር አንፈልግም ማለታቸው ነገራት። ይህ ወደ ሌላ ጥርጣሬ ወሰዳት። ማንኛውም ሰው ችግር ሲገጥመው በቅድሚያ ለማግኘት የሚፈልገው ኤምባሲውን ነው። እነዚህ ግን ኤምባሲውን ለማግኘት አለመፈለግ ብቻ ሳይሆን ሊያገኛቸው የመጣውን የካናዳ ኤምባሲ ባልደረባ ማነጋገር አልፈለጉም። ለምን? ጥርጣሬዎቹ አቅጣጫቸውን እያሰመሩና እየተወሳሰቡ ሄዱ። Any terrorist should not enjoy any immunity. And wherever there are terrorists, we will chase them until we will capture them. የሞሳድ ኃላፊ ዳንኤል ያቶም ያቀነባበረው የማሻል ግድያ በውጤት መጠናቀቁን በሰማ ደቂቃዎች ውስጥ የጥልማ ሞቶቹ መታሰርና እቅዱ ወዳልተጠበቀ አቅጣጫ የማምራቱን መርዶ ሰማ። እጅግ ተናደደ፣ ተጨነቀ። የተጨነቀው ግድያው እንደታሰበው በቀጥታ አለመፈጸሙ ብቻ ሳይሆን የሚስጥሩ መውጣት ከዮርዳኖስ ጋር የሚያስከትለውን ጣጣ ገምቶት ነው። በዚያን ጊዜ ዮርዳኖስ ለመካከለኛው ምስራቅ ሰላም ብቸኛዋ የማዕዘን ድንጋይ ናት ብለው ምዕራባውያንም እስራኤላውያኑም ያምናሉ። ከስድስቱ ቀናት የእስራኤልና የአረቦች ጦርነት በኋላ ከእስራኤል ጋር ያለመጠቃቃት ስምምነት ፈርማ የቆየችው ዮርዳኖስ ብቻ ነበረች። ከሶስት ዓመት በፊትም በአሜሪካ አደራዳሪነት የሰላም ስምምነት ከእስራኤል ጋር ተፈራርማለች። በዚያ ስምምነት አንዱ የሌላውን ሉዓላዊነት የመጠበቅ፣ አንዱ በሌላው ምድር ሕግ የማይፈቅደውን ድርጊት አለመፈጸምን አጽድቀዋል። በዚያ ላይ ንጉሥ ሁሴን በአረቦችም በምዕራባውያንም ዘንድ ያላቸው ተቀባይነት ቢናገሩ የሚደመጡ፣ ወዳጅነታቸው የሚፈለግ፣ በማወላውል አቋማቸው የተከበሩ መሪ ናቸው። ስለዚህ እስራኤል በፈጸመችው ስህተት ከንጉሥ ሁሴን ጋር መጣላት ከባድ ዋጋ የሚያስከፍላት መሆኑን የሞሳዱ ኃላፊ ዳንኤል ያቶም አውቆታል። ስለዚህ ቶሎ ብሎ ለጠቅላይ ሚኒስትር ናታንያሁ ችግር ገጥሞናል ብሎ አሳወቃቸው። ተነጋገሩበት፣ የሆነውንም ነገራቸው። ዳንኤል ያቶም በፍጥነት ወደ አማን በሮ ንጉሡን እንዲያገኛቸው ተስማሙ። ማርከሻውን እንደምንሰጣቸው ለንጉሡ ንገር ብለው ናታንያሁ የሞሳዱን ኃላፊ አዘዙት። ስለዚህ ዳንኤል ያቶም በሄሊኮፕተር በረራ በአንድ ሰዓት ጊዜ ውስጥ አማን ደረሰ። በዚያ ሰዓት ካሊድ ማሻል በጤንነቱ ጥሩ እየተሰማው አልነበረም። ሰዓታት እያለፉ በሄዱ ቁጥር ማሻል መፍዘዝና እንቅልፍ የማለት ስሜት እየተሰማው ነበር። የእንቅልፍ ስሜቱ እየበዛ ድንዛዜ እየተከተለው በአካባቢው ያሉትን ሰዎች አጥርቶ የማየት አቅም አጣ። ጤንነቱ እየተጓደለ በመሄዱ በፍጥነት ወደ ሆስፒታል ተወሰደ። ለካ ከሞሳድ ሰዎች በቀር ምንነቱ ያልታወቀው ጥቃት የሚመርዝ ኖሯል። በጆሮው በሚገባ በድምፅና በአካሉ ላይ በተለቀቀ መርዝ ቀስ በቀስ የመተንፈስ አቅሙን እያዳከመ የሚገድል ኖሯል። መርዙ የተቀመመበት ኬሚካል ወደ አእምሮ ይሰራጭና የመተንፈሻ አካሉን እየዘጋ በመጀመሪያ እንቅልፍ የማለት ስሜት፣ ቀጥሎ የማንቀላፋት፣ ከዚያም በ48 ሰዓታት ውስጥ እንዲገድል ሆኖ በሞሳድ ዶክተሮች የተቀመመ መርዝ ነው። የዚያን የኬሚካል ቅመማ ምንና እንዴትነት እንደሆነ ለመረዳትና መድኃኒቱን ለመፈለግ ለጆርዳን ሐኪሞች ጊዜ የሚወስድ ነበር። ጠቅላይ ሚኒስትር ናታንያሁም ማርከሻውን እንሰጣለን ብለህ ለንጉሡ ንገር ያሉትም ማሻልን በማዳን የንጉሡን ይቅርታ ለማግኘት ነበር። የማሻል መመረዝ በአገሩ ሁሉ ተሰማ። ይህን ሁሉ በአገራቸው የተደረገውን ጥልፍልፍ ሴራ ያልሰሙት ንጉሥ ሁሴን ብቻ ነበሩ። የሞሳዱ ኃላፊ ዳንኤል ያቶም ከአንድ ሰዓት የሄሊኮፕተር በረራ በኋላ በቀጥታ ወደ ንጉሡ ቤተ መንግሥት ሄደ። የደህንነት ሚኒስትራቸውና የቢሮአቸው ኃላፊ በቤተ መንግሥቱ ነበሩ። ያቶም የሆነውን ሁሉ ለንጉሥ ሁሴን ነገራቸው። ሐማስን ነው እንጂ እርስዎን ለመድፈር አይደለም እያለ ማስተዛዘን ሞከረ። ንጉሡ ግን እጅግ ተናደው ነበር። ከሰዎች ጋር ተነጋገር ብለው ሰላምታ ሰጥተውት ትተውት ወጡ። በአማን የተደረገውን የሐማስን መሪ የግድያ ሴራ ቀድመው ሳያውቁት በሞሳድ ኃላፊ ሲነገራቸው ሳይበሳጩ አልቀሩም። ብዙ ጊዜ ከፍተኛ ባለሥልጣኖችና የጦር አዛዦች ከስለላ ተግባር ጋር ስለሚቆላለፉ
ብዙ አደጋዎችን ለመሪዎቻቸው ሳያሳውቋቸው አድበስብሰው ያሳልፉታል። የማሻል ግድያ ሙከራ ግን በሚዲያ ቀድሞ በመሰራጨቱ ነውጥ ፈጠረ። تعرض احد ابنائنا لمحاوله آثمه استهدفت حياته. نغوس حسين شموچاچون استرتو يمرزون ماركشا موساد تولو انديليك بغزي غدب اندي نغرو عززواچو ماشال بزي مكنيات كموته قالو نغوس حسين كسرير غار يادرغنو سممنتم ابرو يموتال بلاو تناغرو. نغوس حسين يرجم امتات ينغسنا غزياچونا بمكاكلنياو مسراق የፖለቲካ ውጅንብርና ውጥረት በወታደራዊ መንቀሳቀስ ንረት ውስጥ በማለፋቸው የፈለጉትን ለማስፈጸም እንዴትና ምን ማድረግ እንዳለባቸው አሳምረው የሚያውቁ መሪ ነበሩ። ስለዚህ ማሻል ለማዳን ከእስራኤል ጋር የተደረገው ስምምነት ዋነኛ የመፍቻ ቁልፍ አደረጉት። ይህ ለእስራኤልና ለአሜሪካ የፖለቲካ ክስረትም ጉዳትም ስለሚያስከትል የማሻልን እድሜ ለታሳጥር የነበረችው እስራኤል እድሜው እንዲረዝም በጥፍሯ አቆማ የምትጸልይ ሆነች። ያቶም በኋላ በጻፈው መጽሐፍ በአንድ ቀን ሁለት የተለያዩ ጸሎት አደረሱ። የመጀመሪያው ጸሎቴ እቅዱ ተሳክቶ ማሻል እንዲሞት ነበር። ሁለተኛው ግን ማሻል እንዲድን ጸለይሁ ብሏል። ንጉስ ሐሰን በዚህ አላበቁም። ሹማምንቶቻቸውና ታዋቂ ሰዎችን የሃይማኖት መሪዎችን ጭምር ሰብስበው በአንደኛው ልጃችን ላይ ጥቃት ተፈጽሟል። እንዲህ አይነቱ ድርጊት ተቀባይነት የለውም። በእኛ አስተያየት ድርጊቱ በእኛ ላይ ያነጣጠረ ነው። ግን እንዴት እንደምናርቀው እናውቃለን ብለው በሲቃ ተናገሩ። ካሊድ ማሻል ሐሙስ ከሰዓት በኋላ በእስላሚክ ሆስፒታል ከደረሰ በኋላ ራሱን መሳት ጀመረ። ሐኪሞቹም የተመረዘበትን ኬሚካል ለማወቅ ትግል ላይ ናቸው። ንጉስ ሁሴን ከፍተኛ ህክምና ወደሚገኝበት ወደ አልሐሰን ሆስፒታል እንዲዛወር አዘዙ። የሐማስ አመራር ግን ከሞሳድ አደጋ ለመጠበቅና ለደህንነቱ እዚሁ መሆን ይሻላል ብሎ ስላመነ እንዲሄድ አልፈቀደም። የንጉሱ ትዕዛዝ መሆኑ ሲታወቅ ተደራደሩ። በልዩ ክፍል በሚታከምበት ወቅት ሁለት የሐማስ አባላት እንዳይለዩት እንዲፈቀድ፣ ስለ ጤንነቱ በተከታታይ እንዲነገራቸው ተስማምተው ምሽት ላይ ወደ አልሐሰን ሆስፒታል ተዛወረ። የአልሐሰን ሆስፒታል ሐኪሞች ከሚያደርጉት ጥራት ጋር ሞሳድ ማሻልን የመረዘበትን ኬሚካል አይነትና ማርከሻውን ባስቸኳይ እንዲልክ ተነገረው። ማሻል አምሮ ማሰቡን እያቆመ ነበር። የመተንፈሻም ችግሩ ተባባሰ። ማሻል በሆስፒታል ራሱን ስቶ በተኛበት ወቅት ዲፕሎማሲያዊ ፍትጊያው ተጧጡፏል። ንጉስ ሐሰን የስምምነቱ አሸማጋይ ለነበሩት ለፕሬዝዳንት ክሊንተን የሆነውን ሁሉ በስልክ ነግሯቸው፣ ክሊንተን በጆርዳን መሬት እንደዚያ ያለ ነገር እስራኤል ታደርጋለች ብለው ማመን አቃታቸው። በንግግራቸው መጨረሻ ይህ ሰው ናታንያሁን ማለታቸው ነው፣ ይህ ሰው የሚቻል ሰው አይደለም አሉ ቁጣ ባዘለው ድምጸት። ንጉስ ሐሰን እስራኤሎች የመረዙበትን የኬሚካልና አይነት ማርከሻውንም የተጠቀሙበትንም ዲቫይስ መሳሪያ ሳይልኩ ቀርተው ማሻል ከመተ ስምምነቱም ይፈርሳል ብለው ቁርጥ ያለቃል ለፕሬዝዳንት ክሊንተን ነገሯቸው። የእስራኤል ሙከራ ክሊንተንን አበሳጫቸው። ከአሜሪካ ሹማምንትም አንድም ናታንያሁን አይዙህ የሚላቸው አልተገኘም። ስለዚህ ናታንያሁና ሹማምንቶቻቸው የታዘዙትን የኬሚካል አይነትና መድኃኒቱን ንጉስ ሁሴን ካስቀመጡት የጊዜ ገደብ በፊት አማን ለማድረስ ወሰኑ። ውሳኔው ለእስራኤል አስጨናቂ ነበር። ግን የንጉስ ሁሴን ውሳኔ ደግሞ የበለጠ አስጨናቂ ስለሆነባቸው ለመስማማት ተገደዱ። ንጉስ ሁሴን ጫናቸውን አበረቱ። በአማን ያለው የእስራኤል ኤምባሲ ተከቦ እንዲጠበቅ ትዕዛዝ ሰጡ። የእስራኤሉ አምባሳደር ወደ ንጉሱ ረዳት ቢሮ ተጠርቶ የዮርዳኖስ ፍላጎት ተነገረው። በኤምባሲው የተደበቁትን የግድያው ተልእኮ ተሳታፊዎች የሆኑትን የሞሳድ አባላትን
اسككول لليت كالاس ركبة امباسيون تساون دميقبو لامباساد درو تنقرو امباساد درو ببيناو سممنت مسارت امباسيو يه اسرائيل مريت تدرغو سلمي قطر تساچو لتقوات چلون بلو تكراكرا امباسيو يه يوردانوسن زيغا لمقدل يتلاكو انجلن وچن يميدب بكونا يه بيناو سممنت عادنو مالو ينقو سبيرو حالافي علي فوركي يوردانوس بديبلوماسيوم بمسفراراتوم اسچنقا يازج اسرائيل يمرزون ماركشا تولو اندتليك سلامرزو مننت زرزر مرجا اندتسات مرزو يترجبتن مساريا ويم ديفايس اندتليك تطيقج امباسادرو طياقيون ودا تقلاي منيستر ناتانياهو ماستلالفون ماركشاونم لجوردان لملاك فقادنيا مهوناچون گن سلامرزو يزت لماساوق اندمايچلو اندتناگراچو لالي شوركي نگرو مكنياتهم يكيميكالو يزيت بميستري تيازي يمنجست النبرت سلوهنا يفعل مادرق اي تشالهم تبلونو اسرائيلين قطابك مستلا ماسك بات بتمتش اقو عملا ينبرو تنقوس فوسيانجين يتأيقو تخلو بساتو تيقزي قدب كالدر رسا امباسيوم سممنتهم عدقالا يمهوناتشون بمياسا يمالكو يازو تن اقو عم اتبقوت ماشال ايدك منبر يهاما سووچم تسفاتشو من منوال جن ينغوس حسين يغل حاكمنا يال حسن دايركتر يهونو دكتور يوسف غوسوسونا يهكمنا بدنو ماشال لمادان تسفال قرطم كمرمرا وطيتوم غار تغلي زوال اسرائيل ليوردانوس كلهم طياقوچ اج سطتچنا كغزي غدو وفيت يماركشا مدهانيتون لال حسن هوسبيتال اسركبچ ماشال دانا مكنانيا بزوهانم هونو حزبو انديت اندنقا يمياوقوت نغرال نبرم دردرو بطبق مستر تايزو سلانبره اسرائيل ماركشاون سلاملاكوا ليلوچ دردروچم يدرغو ويم مايدرغو التاوقم منغستم هوسبيتالوم لماننم سلالتناغرو يهاماس امراروش چمر ياوقوت كغازيتا زغبانو غازيتنياو اراندا حبيب سلامدهانيتونا اسرائيل سلامتلكو ماركشا يزغبچ نبر የዮርዳኖስ ባለስልጣናት ግን ማስተባበላቸውን ቀጥለዋል ያን ጊዜ የሚያስተባብሉት ምናልባት ስለመዳሃኔቱም ሆነ ስለሚረጭበት መሳሪያ ለመገናኛ ብዙሃን እንዳይነገር ከእስራኤል ጋር ተስማምተው ይሆናል ብላ ራንዳ ገምታለች እሷ ግን ከታማኝ ምንጮቿ የምታገኛቸውን መረጃዎች ማዘገቧን አልተወችም خالد ماشال سينقا لرجم ساعات يتنغانا عرب طوات يونا مسلو باربو صلوت لاي مدنغت اندميفلق مناغر جمروال قنو گن قدامي طوات هونوال كاموس ماتا جمرو متنياتون علاوقم كهممو بيدنم ماننم سو ماشال ماغنيت اندايچل بطبق طبق ايدرغال يپوليتيكا گبگبو گن گنال تقواچم ማሻልን ለመግደል ሲሞክሩ የታዘዙትና በኤምባሲው ውስጥ ያሉት የሞሰድ አባላት ጉዳይ ሌላ ንግግር የሚያስፈልገው ነበር። ዮርዳኖስ በፖሊስ ጣቢያዋ የሚገኙትና በእስራኤል ኤምባሲ የከበበቻቸው የሞሰድ አባላት እስራኤል ባሰረቻቸው ስረኞች ለውጥ ለማድረግ ፍላጎቷን አሳየች። የሐማስ መስራች ሆኑት ሼህ ሐሰንና 50 የሚሆኑ የፍልስጤምና ዮርዳኖስ ዜጎች ስረኞች ከተለቀቁ የሞሰድ አባላቱን ወደ ሀገራቸው እንደምትመልስ በሚስጥር አሳወቀች። ይህንን የዮርዳኖስን ጥያቄ ለመመለስ ለእስራኤል የሚተናነቅ አስጨናቂ ጥያቄ ነበር። በተለይ ሐማስን መስራችና የብዙ ጥቃቶች አቀናባሪ ነው ያለቻቸውን ሼህ ሐሰንን መልቀቅ ከባድ ሆኖባታል። ግን የሚሰሩትን የሚያውቁትን የንጉስ ሁሴንን ጠበብ ለተዘለው አልቻለችም። 8 የሞሳድ አባላት በእጃቸው ገብተዋልና በእነሱ ላይ ልትፈርድባቸው ያስቸግራታል። ስለዚህ ከፍተኛ ዋጋ መከፈል ነበረባትና ጥያቄውን በሙሉ ተቀበለች። ናታንያሁ የስረኞች ሁሉ ውጥ እንዲነጋገሩ በጊዜው የመሰረተ ልማት ሚኒስትር የነበሩትን የኋለኛውን ጠቅላይ ሚኒስትርን ሻሮንን መደቡ። መጀመሪያ ዮርዳኖስ እንዲፈቱ የጠየቀቻቸውን የስረኞች እስራኤል ተቃወመች። ግን ምርጫ ስላልነበራት ተስማማች።
كويست بانكم كغازا ميتاسرو تسرنوش بهليكوبتر ودا آمان تاقواقوازو ياسم منت اسكاهون يهليكوبتر سممنت تبلو يتاوقال يهاماسو مسراج شخاسن بهليكوبتر آمان سيدرسو راساتشو نغس حسين تاك أبلواتشو تينن نتاتشو تروسلال نبره البنغسو ديو هليكوبتر بكتتا ماشال ودا لبت هوسبيتال توسدو يهاماس مسراج شخاسننا يهاماس يهوليتكا بيروماري كاليد ماشال بهوسبيتال تايو شخاسن كسمنتك انهك من نابوهالا ودها غراتشو ودها غازا بهليكوبتر بميملسو بطوكت راندا حبيب بيوردانوس يدهن النت مسرعبي تاتقب هولت هليكوبتروش عيش هولتو هليكوبتروش شخاسنن كمتوستو هليكوبتر راك قبلو قموال راندا سل هليكوبتروش لماوغ ودها بالسلطانوش دولج جن لملسو الله تالفقادو هليكوبتروش ويسرائيل مهوناتشو ناوكيالو يا مالت يا موساد وكلوش للقاقونووي بلا አንደኛውን ባለስልጣን ጠየቀችው እኔ ምንም አላልኩሽም አላት ይህ አባባሉ ግምቷ ትክክል እንደሆነ ተቆማት ሼህ ሐሰንና የሞሳድ ወኪሎችን የሚያሳፍሩት ሄሊኮፕተሮች በተመሳሳይ ሰዓት አየር ላይ እንዲበሩ በስምምነቱ ተካቶ ኖሯል ይህን ስምምነት ሐማስም አያውቅም ነበር የመጨረሻው ውጤት ሐማሱ የፖሊት ቢሮ ማሪ ካሊድ ማሻል ዳነ እስራኤል እስረኞቹን ለቀቀች የሞሳድ አባላቱም ወደ ሀገራቸው ተመለሱ እስራኤል የሐማሱን ማሪ ካሊድ ማሻልን ለመግደል ያደረገችው ሙከራ ብዙ ዋጋ አስከፈላት ምስጥሯና አሰራሯን አጋለጠባት በልመና ሳይሆን ተገዳ ለግድያ የምትጠቀምበትን ኬሚካልና አጠቃቀሙ ታወቀባት በዚያ ግድያ ሙከራ በዲፕሎማሲ ጥበባቸው የተከበሩትና የፈለጉትን ሁሉ አግይተው አሸናፊ የሆኑት የጆርዳኑ ንጉስ ሁሴን ነበሩ በስምምነቱ ያስፈራሩና ኤምባሲውን ከበው ከእስራኤል የሚፈልጉትን ሁሉ አገኙ ካሊድ ማሻል እንዴት እንደሞተ እንኳን ሳይታወቅ እንዲገደልበት ከተረጨበት መርዝ ጥቃት ድኖ እስማኤል ሐናንያስ ከተካው ድረስ በሐማስ መሪነቱ ሲያገለግል ቆየ ከዚያ ጥቃት ድኖ ለመጀመሪያ ጊዜ በ1998 ዓመተ ምህረት ጋዛ ለመግባት ችሏል። ይህ የእስራኤልና የሐማስ የመጠቃቃት አንዱ ታሪክ ነው። አብራችሁን ስለቆያችሁ እናመሰግናለን።